ለመለው የክርስትና እምነት ተከታዮች እንኳን ለጌታችን ለመዳንታችን ለኢየሱስ ክርስቶስ በአል በሰላም በፍቅር አደረሳችሁ አደረሰን ዛሬ እንግዲህ ዋዜማ ነው የጌታችን የመዳንታችን የኢየሱስ ክርስቶስ የልደት በአል ነው መልካም በአል ይሁንላችሁ ለውላችሁ ሰላም ሰላም ቤተሰቦቼ እንዴት ናችሁ ውድ የሀገሬ ልጆች ውድ ኢትዮጵያን እንዲሁም በመላው አለም የምትገኙ የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በአል አደረሳችሁ አደረሰን እያልኩኝ እንግዲህ ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስ በአል ልደት ነው እግዚአብሔር እየተመሰገነ ይሁን ለዚች ቀን ባርኮ ቅድሶ ላደረሰን በመላው አለም ለምትገኙ በሀገር ቤት በኢትዮጵያም ከኢትዮጵያ ውጭም እንዲሁም በስደት አለም ለምትገኙ ውድ እህቶቼ ወንድሞቼ እንኳን አደረሳችሁ አደረሰን እያልኩኝ ለማለት ወዳለው ማለት ነው እንግዲህ እንደምንታውቁት ክርስትና እምነት ተከታዮች ባላችን የ ብዙ ነው ግን ቢሆንም ዚህ ዛሬው ደግሞ ለየት የሚያደረገው የጌታችን የመደኒታችን የኢየሱስ ክርስቶስ የልደት በአል ነው ዛሬ ሀያ ስምንት ቀን ነው ነገ ሀያ ዘጠኝ ይሆናል ማለት ነው እንግዲህ ጥምቀት ጠር አስራ ሁለት ይሆናል ማለት ነው በጣም ደስ ይላል እንግዲህ ጥምቀት ማለት ምንድን ነው የተጠመቀ ያመነ ይድናል ና እግዚአብሔር አምላክ ለዚህ ለትልቅ በዓል ደግሞ እንዲሁ በስደት አለም ቆይተን ወደ ሀገራችን ስንገባ የዚህ በረከት ተካፋይ እንደንሆን እግዚአብሔር ፈቃዱ ይሆን እንግዲህ በስደት አለም በአል ያው እንደተለመደው የምታውቁት ውድ ቤተሰቦች ውድ የሀገሬ ልጆች ያው በስራ ነው የምናሳልፈው እና እንግዲህ እግዚአብሔር የማያቀው ነገር የለም እንደኛ ሳይሆን እንደኛ ደካምነት እንደኛ ሀጢያት ሳይሆን እንደ ቼርነቱ እሱ ይቅር እንደሚለንና ሁሉንም ነገር እግዚአብሔር አምላክ አሳክቶልን በሚቀጥለው አመት እንግዲህ ሁሌም እነዳለን ብንልም የው ሀገራችንም እንደምታዩት የሰላም እጦት አለና ሀገር ቤት ገብተንም ተመልሰንም እየመጣን ስለሆነ ሀገራችን አሁን ሰላም ሁና እግዚአብሔር አምላክ ባለን በያዝ ነው ሀገር ሰላም ከሆነ ሰርተንም መለወጥ እንችላለን እና ዋናው ሰላም ነው ስለዚህ እግዚአብሔር አምላክ ሀገራችን ሰላም ያደርግልን በተለይ እንደዚህ በስደት አለም ለምንኖረው ሀገራችን መቼ እንገባለን ሀገራችን አሁን እኮ ጦርነት ነው አሁን እኮ ምንም ነገር መስራት አንችልም ኢቭን የሄዱትም ያው ምንም መስራት ስለማይችሉ ይሰራሉ ግን የሆነ ቡቲክ ቤት ቢከፍቱም አንድ ወር እንደሰሩ በሁለት ወሩ እንዴት ነው የንግድ ፍቃድ ምናምን በማለት እንትን ይላልና ይታሸጋል ና ስለዚህ ብዙ ውጣ ውረድ አለው ና ይሄ እንግዲህ የሚሆንበት በሀገራችን ያለው የሰላም አለመረጋጋትን ያመለክታል ማለት ነው እግዚአብሔር አምላክ እንግዲህ አሁን የምለው ቢኖር ይሄን ስምምነት እውነት አድርጎት ወደ ምድር መጥቶ ሀገራችን ሙሉ ለሙሉ ሰላማና ግንታ እኛም በሀገራችን ሰው እንደሚኖረው እንኖራለንና በሀገራችን ሰርተን እንለወጣለን የሚል ሀሳብ ነው ያለኝ ስለዚህ ሁላችንም በየእምነታችን ክርስቲያኖችን በየእምነታችን ሙስሊሞችን በየእምነታቸው የው ሃይማኖት የግል ቢሆን ሀገር የጋራ ነች ና ለሀገራችን መጸለይ ልክ እንደ ድሮ ርስ በርሳችን ሰው ስለሆነ ብቻ የሰው ልጅ ማክበር መከባበር መቻል አለብን አሁን እየመጣ ያለው ግን ከባድ ነው ምንም ማናቀው ነው ያው በዝር እየተባላ ነው ያለው ሀገራችን ውስጥ እንዳለመታደሉ ነው ሀገራችን ሁሉ ነገር ያላት በተፈጥሮ ሀብት በምን በምን ሚባል ነው እንግዲህ በኢኮኖሚ ቢ ዝቅተኛ ልንሆን እንችላለን ከሌሎች ካደጉ ሀገሮች ነገር ግን እኛ በቂ መሬት አለን በቂ ማዕድ አለን እኛ ያለ መስማማት የኛ ፍቅር ማጣት የኛ አንድነት ማጣት ለውጭ ሀገራትም እንደዚህ ከፍታት ፈጥረን። የራሳችን ደካማነት እያሳየን ስለሆነ ፍቅርን አንድነትን መከባበርን አንተ ጥበስ አንተ ጥበስ ተብሎ ሰማኒያ ምናምን ብሄር ቢኖርና ዘርን ለገበሬ ትተን እኛ ሰው ስለሆነ ብቻ በሰውነታችን ተከባብረን ምንም የተለያየ ሃይማኖት ቢኖረንም የፈለገውን ሰው የፈለገውን ያምልክ በሚያምነው ማለት ነው ነገር ግን ሀገር ስትኖር ነውና እንደ ሀገር የምትቀጥለው ስለዚህ ሁላችንም አንድ ሆነን ለሀገራችን መጸለይ ያለብን ለማለት ነው እንግዲህ ውድ የሀገሬ ልጆች ውድ የክርስትና እምነት ተከታዮች ያው በአል እየመጣ ነው በአል የምናሳልፈው እኛ ለምሳሌ በስራ ነው የምናሳልፈው ጥምቀት ሲሆንም እንደዚህ ብዙ ድም ያው ግን ወጣ ብለን አንዳንድ ቀን ቤተ ክርስቲያን በያለንበት አረብ ሀገራት ስለሚኖር ህደን ያው የእግዚአብሔርን ቃል አንብበን መምጣት እንችላለን ማለት ነው ሁሌም እንደ ሀገራችን እንኳን አዘውት ረምባነት በሳምንት አንድ ቀን በወር ሁለት ቀን ልንሄድ እንችላለን እንደ ቤይሩት እንደ ዱባይ ያሉ ሀገሮች ደግሞ በጣም ብዙ ከሚባለው በላይ ግማሽ የክርስትና እምነት ተከታዮች ስላሉ እዛ ጋ ምንም ችግር የለውም እንደ ሳውዲ ኩዌት እንደዚህ የተለያዩ አረብ ሀገራት ደግሞ ያን ያክል ብዙ ቸርቾች የሉም አሉ የተወሰኑ ናቸው ቸርቾቹ ማለት ነው ያው ግን ስነድ እንደምንፈልገን እናገኛለን ማለት ነው ግን ብዛት የለም እንደ ሀገራችን አይደለም ማለት ነው የምናገኛቸው የቤተ ክርስቲያን ተቋማት ማለት ነው ቢሆንም ግን በያለንበት እግዚአብሔር አብረን ስላለ ያለንን ነገር አንብበን ያለንን ነገር ጸሎት አድርሰን የእግዚአብሔርን ስም በየጊዜው ካመሰግንን ደግሞ ወደ ሀገራችን ስንገባ እግዚአብሔር አምላክ ረርቶን ሙሉ ለሙሉ እስካሁን ለስጋችን ይበልጥ እየሰራን ከሆነ እንደው እንዲህ እንደተልከሰከስን ምንም በኃጢአት እንደተዘፈቅን መጠሪያችን አናቅምና እምለው ነገር ብነን የእውነት ወደ ሀገራችን ገብተን ሙሉ በት ምንጸልይበትና ወደ አምላካችን ምንቀርብበትን ቢያንስ እንኳን በቀን ሁለት ጊዜ ጾለት ቤት የምንሄድበትን ፈጣሪ እንዲ አደርግልን መንገዱን እንዲከፍትልን እኔ የሁላችን የኔ የሁል ጊዜ ጸሎት ይሄ ነው በቃ ሚናፍቀኝ ይሄ እውነት እነት ለምን ሀገር የገብቼ በርግጥ በፊት ትምህርት ቤት ስንማር እንደዚህ ኢትዮጵያ ሳለን ግድ ነው ሰንበት ትምህርት ቤት እንዳለን እንማራለን እንደዚህ አረብ ወይም ስደት ሰደዱ ግን በቃ በአብዛኛው ስለ ስራ ብቻ ግዴታችሁን መወጣት ስላለባችሁ ለምነታችን ያለን ነገር እንትን ቢሆንም ከባር ነው ሰው አናስቀይምም በማለት ጾለት ማቋርጠን ወደ ስራ የምንሄድበትም ጊዜ ሊኖር ይችላል አስባችሁታል ምክንያቱም ግዴታችን መወጣት ያለብን አሁን ይሄ ታዲያ ስጋው እያጠቀን ስለሆነ በሀገራችን ከሆነ ግን እንደፈለግን ስለሆነ ከፈለግን እንሰራለን ካልፈለግን አንሰራም ይሄ ስራ አይቅርብኝ ይሄ ስጋዊ ስራ አይቅርብኝ ለጾለቴ ነው ይህን ጊዜ የምጠቀም ብለን ስለምንል ያንን ቀን ያምጣልኝ ይላለው ማለት ነው ምክንያቱም ያው ምድረዊ ኑሮ አጭር የረፈድ ጊዜ ስለሆነች እግዚአብሔር እንግዲህ የዘላለም ህይወታችን ደሞ በሰማይ ስለሆነ ያው ምንሰራችሁ ሰራችሁ በመድር ስትኖሩ ምን አደረጋችሁ የሰው ልጅ በሰራው ልክ ነው በምድርም በሰማይም ጽድቅን የሚያገኝና ስለዚህ እኛ ደግሞ መልካም ነገር ካልሰራን ጥሩ ነገር ካልሰራን ዝም ብለን ለስጋዊ ብቻ ስንትን ስንል ሰነባክን ግዚያችንን አልቆ እኛም ሳናስበው አንድ ቀን ተጠርተን የምንድበት ቀን ይኖራል ና ከዚህ ገዚ ፈጣሪ ጣብቆን ራሳችን ለንስ አመት አዘጋጅተን የምንጸልይበትንና ወደ ቤተ ክርስቲያን የምንድበትን ቀን ያምጣለን በእርግጥ ብንሄድም እዚህም ሁነና ብንሄድም ግን ምን ማን እንደ ሀገር ጠዋት ሄዳችሁ እንኳን ለቅዳሴ ባደርሱ ከሰሀት ትሄዳላችሁ ቀን ትሄዳላችሁ በቃ እንደፈለገ ነው በቃ ሩቅ ቤተ ክርስቲያን ይከዳል በእግር ጉዞ ይከዳል በመኪና ሳይሆን በእግር ደስ የሚለኝ ሀገር ቤት በእግሬ ነው መጓዝ የምፈልገው ለሊት ተነስተ ነበር የምንሄደው ለሊት ማለት ነው ስንጓዝ ነው የምናድረው በቃ የርቀት ጉዞ ጉልበታችን መድከም አለብን እና እንደዛ ነው ደስ የሚለኝ ና እንግዲህ ያንን ቀን ያምጣለን ተከታተላችሁኝ